ሰላም ሰላም፣ እንዴት ናችሁ? ሁላችሁም ሰላም ናችሁ? እኔ ደህና ነኝ። እኔ ከዚህ ዘመኑ ሰው ከበግ ጋር ዝምድና መፍጠርና ከበግ ጋር መኖር ይሻላል ባይ ነኝ። ያው እንደሚታዩት ምንም ጓደኛ የለኝም። እንደፈለኩ በፈለኩበት ሰዓት ከሱ ጋር እጫወታለሁ፣ እደገፍበታለሁ፣ ራሴን አጽናንበታለሁ። እንደፈለኩት ነው ከሱ ጋር የሚሆንና ምንም ነገር ብቸኝነት አይሰማኝም። ሰው ማማት የለም። ምንም ከሰው ጋር መጨቃጨቅ የለም። እገሌ እንደዛ አለ፣ እገሌ እንደዚህ ዋለ፣ እገሌ እንደዚህ ገባ የሚባል ነገር የለም። አሁን ከዚህ ዘመን ሰው ከበግ ጋር ከፍየል ጋር ከተለያዩ ከተቻለ ከዶሮ ጋር አንበሳ ስለማይገኝ ነው እንጂ ከአንበሳ ጋር ብንኖር ጥሩ አይደለም ወይ ባይ ነኝ። በቃ እንደዚህ መኖር ነው፣ ፈታ ብሎ መኖር ነው። እስቲ ጥርሱ እንዴት ነው አሁን? እስከዚህ ጭማርግና ግድግዳ ላይ ብለጥፈኝ ነው። አሁን እዚህ ጋር ትንሽ ራሴን እየታገለ ነበርና አሁን እንደዚህ አይነት ችግሮች ነው አልፎ አልፎ ብሎ አይ በቃ አንተ ቀልድ እኮ በቃ ደበረኝ። አሁን በቃኛል። አቦ ምንድነው ልጅ ስራ የለውም እንደምናምን ያለ ይመስለኛል። እሱ ወደዛ ሄደ። አሁን ተንኮል እያሰበኝ ነው። ምክንያቱ እኔም በእጅ መጥፎ ቦታ የነካካውበት ነው ስሜት ውስጥ ገብቶ ይሁን አሁን ተንኮል እያሰበኝ ነው። ምክንያቱ ትዕግስት ከቂም በላይ ከሆነ ትዕግስት ከበዛ ዋጋ ያስከፍላል። ለዛ ይመስለኛል አሁን እንዴት የተሰማ ነው። እስቲ ሞተር ነው አሁን ሞተር ነው እንደ ሞተር ምንድነው እንደ ሞተር የሚያደርገው ነገርስ? አሁን ስሜት ያለበት ቦታ ማለት ከሰውነታችን ስሜት የሚነካከበት ቦታ ላይ ደርሼለታለሁ። አሁን ተመቸው መሰለኝ፣ ደስ አለው። ምንድነው አሁን እዚህ ጋር ታርጋለው እንደ ሰው በጣም ነው የሚያዝናናኝና እንደዚህ ከበግ ጋር መጫወት ደስ ይለኛል። እሱ ጋር ለምንድነው እንደዚህ ነጭ እስቲ አሁን የሆነ የተፈደቅሙ ነገር እንግባ ከተባለ ከሰው አይሻልም ወይ? አንዴ ተው እሱ ጋር ተው ስሜት አለ። እቺ ጩጬ ደግሞ ፎቶ ልሰጡ ነው ሰው አሁን እሱ ጋር ወይኔ አባት ገና ጩጬ እኮ ነው። አሁን እሱን ምንድነው አርገዋ ወይ ካልሆነ ደስ አለው እንዴ? ሰውና አውሬና ምናምን የለው። ስሜት ለሁሉም ስሜት ነው። ስሜት ለሁሉም እኩል ነው። እኔ አባት እኔ ልንከራተትል እስቲ በቃ እንደዚህ መዝናናት ነው። እቺ ልጅ ደግሞ ብላ ምን ልታረግ ነው? እሷ ደግሞ ተንኮል አስባባት ከሰው ጋር እንደዚህ ከሰው ጋር ከጓደኛችሁ ጋር ለመኖር ስታስቡ ሌላ ሰው ደግሞ እናንተን ለመለያየት ወይ ደግሞ እናንተ እሱን በምትጎዱበት ዘዴ ይዞ ወደ እናንተ ይመጣሉ። እንደዚህ አይነት ነገሮች ስለሚከሰቱ ወደ ባንኩ ግሬት አቤት ፍልስፍና! እኔ ልንከራት ኦሮ ጭራሽ እንደሱ ጠጋ በልለት እስቲ ጠጋ በልለት። በቃ እንደዚህ መኖር ነው። ከሰው ጋር መዋል፣ ጭቅጭቅ፣ መጨቃጨቅ፣ ሐሜት ትርፉ በቃ እንደዚህ አይነት ነገር ነው። እገሌ እንደዚህ ውሎ እንደዚህ ገባ እንደዚህ ከሚሆን ለምን ከበግ ጋር አንዳንድ በግ ጓደኛ ማለት በግ ጓደኛ ጋር የሆነ ነገር በጣም እጅግ ደስ አለችና እንደ ወይኔ እኔ አባት ስሜት ውስጥ ገብቶ ነው መሰል ረጨ ምንድነው? ሽንት ነው ወይስ ምንድነው? ኧረ አይመስለኝም። መጥፎ ቦታ ነው። ኧረ ሽንት አይመስለኝም። በነገራችን ላይ አይደለም እነሱም እንደዚህ ነው የሚሉት። የሆነ ነገር ስቀምስ እነሱም እንደዚህ ሽንት ነው ጭራሽ ይሻላል። እውነት በቃ ከሰው ይሻላል። እኔ በቃውን ተራ ደግሞ እስቲ ታቀፍና
ስሜት ውስጥ ገብቷል እኮ በጉ ለራሱ በግና በግ ነው። እኔ ልንከራተትልህ እስቲ ሰልፍ ተነሱ እስቲ ሰልፍ ተቃቀፉ እስቲ ኢሾ ተቃቀፉ እስቲ እንደዚህ ተቃቀፉ እስቲ እንደዚህ ተቃቀፉ። ቴንክ ዩ ይሻላል እኮ ከዘመኑ